ስማችን ኬኬ ዩቲዩብ ሰብስክራይብ በማድረግ ኬኬ ዩቲዩብ ቻናል ቤተሰብ ይሁን። ኬኬ ዩቲዩብ ሰብስክራይብ ሰላም እንዴት ናችሁ? የኬኬ ዩቲዩብ ቻናል ቤተሰቦች ዛሬ የምንመለከተው የተቃጠለብንን አምፖል እንዴት አድርገን መልሰን መጠገን እንደምንችል ይሆናል ማለት ነው። ሙሉ እኔ የምሰራውን ከሰራችሁ እንግዲህ የተበላሸባችሁን ማንኛውንም አይነት አምፖል ኤልኢዲ አምፖል መስራት ትችላላችሁ ማለት ነው። እንግዲህ ይሄን ለመስራት በመጀመሪያ ካውያ ያስፈልገናል ማለት ነው እና ሊድ ያስፈልገናል ማለት ነው የምናጣብቅበት። ከዛም የተበላሸብን አምፖል ያስፈልጋል ማለት ነው። ኤልኢዲ የሆነውን አምፖል እንደምትመለከቷት እኔ የተበላሸችብኝ አምፖል ይቺ ስለሆነች እሷን ይኸው ማስተካከል እንችላለን ማለት ነው። የተበላሸባችሁን ለማወቅ እንግዲህ እንደምትመለከቱት ይቺ ጠቆር ያለች ናት። እንደምታዩት ከሌሎች ከለር ትንሽ ጠቆር ብላለች። ነጥብ የሚመስል ነገር አላት ማለት ነው። ከሌላው ጋር ስናስተያያት እንደምታዩት እንግዲህ ይቺ ጠቆር ብላለች። እሷን አሁን እሷን ፈቅፈቅ ማድረግ ነው የሚጠበቅባችሁ ማለት ነው። በጣታችሁ ጥፍር እንዳይጎዳ ቦርዶ አድርጋችሁ ከላይ በኩል እንደምትመለከቱት ፈቅፈቅ እናረጋታለን ማለት ነው። እንደዚህ ካረግን በኋላ እንግዲህ አንዱ ብቻ አይሆንም የተቃጠለ ብዙ የተቃጠለባችሁ ከሆነ ብዙ አይኖች ሁሎችንም አይኖች መፈቅፈቅ ነው ማለት ነው። ጠቆር ጠቆር ያሉትን እኔ አንዷ ብቻ ስለተቃጠለችብኝ አንዷን ብቻ ነው መፈቀፍቃት ማለት ነው። እንዲህ ካረኩ በኋላ እንግዲህ ካውያ እስተሚግል መጠበቅ ነው ማለት ነው። እንዲህ ካረኩ በኋላ አሁን ቼክ እናረጋለን ማለት ነው። መስራትና አለመስራቱን ከፈቀፈቁት በኋላ ማለት ነው። መስራትና አለመስራቱን ቼክ እናረጋለን። ይቺ የድሮ አምፖል ናት። እሷን መጠገን አችሉም ካልሰቀላችሁ በስተቀር። እሺ፣ ይቺ እንደምታዩት አሁን ይችኛዋን ነጯን አምፖል ሰክቻታለሁ ማለት ነው። ስለዚህ አሁን ቼክ አደርጋለሁ ሰክቼ። እንደምትመለከቱት እንግዲህ ፓወር አግኝቷል፣ ግን መስራት አይችልም ማለት ነው። ቅድም ያለውን ስለቆረጥኩት ማለት ነው ማይሰራ፣ ቅድም የፈቀፈኩትን ስለቆረጥኩት አይሰራም። ስለዚህ አሁን ለቅዬ እናስተካክላለን ማለት ነው። ቅድም የፈቀፈቅናትን እንደምትመለከቱት አምፖሉ እየሰራ አይደለም ማለት ነው። እሺ፣ እንደምትመለከቱት ተመልካቾቼ እየሰራ አይደለም ማለት ነው። ስለዚህ አሁን ማድረግ የሚጠበቅብኝ ያችን ፈቅፈቅ አድርጌ መስራት ነው ማለት ነው። አብራችሁ ይቆዩ። እንደምታዩት ነው አሁን ሊዴን ካውያን ግሎልኛል ማለት ነው። አሁን እንግዲህ ሊዴን በካውየው መበየድ ብቻ ነው የሚጠበቅብኝ። እሺ፣ ስለዚህ አሁን ሊዷን ሰበር አረጋታለሁ ማለት ነው። እኔ ስለቸኩልኩ ያን ያክል ካውያ አልጋለም፣ ግን ቢሆንም እንግዲህ በቀላሉ ማይክ አሰራር ጥሩ ድምፅ ያለው የሚለውን በቀጣይ ቪዲዮ ማየት ትችላላችሁ ማለት ነው። አሁን እንደምትመለከቱት ይኸው አያይዣዋለሁ ማለት ነው። ያቺ የተቃጠለችብን የፈቀፈቅናትን ቦታ አያይዣታለሁ። እንዲያደርጋችሁ መበየድ ብቻ ነው እንግዲህ። አሁን እኔ እንደምትመለከቷት እሷን ነገር በይጃታለሁ ማለት ነው። ሊድ ከላይ ጣል አድርጌባቸው አገናኝቻቸዋለሁ ማለት ነው። ከዚህ በኋላ ጨርሰናል። አሁን ማድረግ የሚገባን አምፖሏን መሞከር ብቻ ነው ማለት ነው። ሌላ ነገር ምንም የምናስተካክለው ነገር የለንም። አምፖሏን ብቻ መሰካትና ማየት ነው። በዚህ አይነት መንገድ ጨርሰናል ማለት ነው። እንደምትመለከቱት አሁን ጥሩ ላይት እየሰጠን ነው ማለት ነው። በዚህ አይነት መንገድ መስራት ትችላላችሁ። ኬኬ ዩቲዩብ ቻናልን እንግዲህ ሰብስክራይብ፣ ላይክ፣ ሼር አድርጉልኝ። እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ አድርሱኝ። እያየው መልስላችኋለሁ ማለት ነው። ይህንንም ትልልቁን ኤልኢዲ አምፖል መስራት ትችላላችሁ ማለት ነው። አሁን ባሳየዋችሁ መንገድ መስራት ትችላላችሁ። ጥገና ቦታ ሳትሄዱ በቤታችሁ መስራት ትችላላችሁ ማለት ነው። ስላያችሁልኝ ከልብ አመሰግናለሁ። በሌላ